ሰላም ክብሯን የቪዲዮአችን ተከታታዮች በዚህኛው ቱቶሪያል ክፍል የምናየው ሲቪል 3D ሆነው በባለፈው የሲቪል 3D ክላሳችን ሆሪዞንታል አላይመንትን እና ቨርቲካል አላይመንትን እንዴት እንደሚሰራ አይተን ነበር የቆምነው። በመቀጠል ደግሞ ወደ አሴምብሊ እንሄዳለን ማለት ነው። አሴምብሊ ወይም ቴምፕሌት ሆኖ የሚያገለግለን የመንገዳችንን ታይፖች ኦር ስንት ሌን እንዳለው ወይም ደግሞ ራሱ የሌን ስፓን ዊድዛችን ስንት እንደሆነ አጠቃላይ የመንገዴን ክሮስ ሴክሽን በቴምፕሌት መልክ ወይም ደግሞ በአሴምብሊ መልክ እናስቀምጣለን ማለት ነው። ያው አሴምብሊ አንድ ኦብጀክት ሲሆን አሴምብሊ የሚሰራው በተለያዩ ሰብ አሴምብሊዎች ድምር ነው። አንድ አሴምብሊ የሚሰራው እነኛ ሰብ አሴምብሊዎች የተወሰነ ለማየት ያክል አሴምብሊ የሚሰራው በሶስት ነገር ነው። ፖይንት አለን፣ ሼፕ እና ሊንክ ነው የሚባሉት። እዚህ ጋር ስዕሉ ላይ እንደምታዩት ፖይንት የሚባሉት እዚህ ጋር የምናገናኝበት ቦታ ክቡ ፓርት ፖይንት ይባላል። ሼፕ የሚባለው ደግሞ አጠቃላይ ለምሳሌ ይሄ ከርቭ ነው። ሶ ይሄ ከርቬን ገተር ወይም ደግሞ ከርቬን ቻናል ይባላል። ሶ ይሄ ከርቬን ቻናል ምን አይነት ሼፕ አለው ወይም ምን አይነት ፎርም ነው ወይም ሼፑ ምን አይነት ነው የሚለውን የሚገልጸው ደግሞ ሼፕ ይባላል። ሌላው ይሄ ሼፑ ደግሞ ባውንድ የተደረገበት ይሄ ላይኑ ደግሞ ሊንክ ይባላል። ሶ አሴምብሊ ያው የሰብ አሴምብሊዎች ድምር ነው አንድ አሴምብሊ የሚባለው። ሶ እነኛ ሰብ አሴምብሊዎች ደግሞ የምናገናኘው በሶስት ነገር፣ በፖይንት፣ በሼፕ እና ሊንክ። ሶስቱ አንድ ላይ ሆኖ ነው አሴምብሊ የሚፈጥሩት ማለት ነው። ስለዚህ ሶ ወደ አሴምብሊው ስንሄድ ጀስት አሴምብሊ ክሬት እናደርጋለን። አሴምብሊ ክሬት ስናደርግ ሁለት አይነት ሜተድ አለ፣ ሁለቱንም ማሳያችኋለሁ። አንደኛው ራሱ ሶፍትዌሩ ውስጡ የራሱ የሆነ የተሰራ አሴምብሊ አለው ለእኛ ቀላል እንዲሆን ተደርጎ፣ ማለት ሞደሬት የሆኑ ወይም ቤዚክ የመንገድ ታይፖች ተቀምጠዋል። ለሩራል ሲሆን ኦር ክራውን ሜንቴንድ የሆነ መንገድ ሲሆን ልክ እንደዛ የተለያዩ ራሳቸው ኮምፒውተሩ ላይ የተሰሩ አሴምብሊዎች አሉ። ጀስት እነሱን ኤዲት አድርገን መጠቀም እንችላለን። ሶ መጀመሪያ እስቲ ራሳቸው የተሰሩትን አሴምብሊዎች ለማየት ያክል፣ ያው እሱን አሴምብሊ ለማየት መጀመሪያ ቱል ፓሌታችንን መክፈት አለብን። ቱል ፓሌት ማለት እዚህ ሆም በተን ላይ እዚች ጋር ሆም ላይ አድርገን እዚች ጋር ቱል ፓሌት እምትላለች ወይም ደግሞ ኮንትሮል ፕላስ ሶስትን ስትነኩ፣ ኮንትሮልን ይዛችሁ ሶስትን ስትነኩ ይከፈታል ይሄ ዊንዶ። ይህን ዊንዶ እንከፍተዋለን። ቱል ፓሌታችን እንደምታዩት ቱል ፓሌት ማለት ይሄ ዊንዶ ነው። ሶ የፈለግንበት ቦታ ይዘነው ዶክ ማድረግ ወይም ማስቀመጥ እንችላለን። ሶ ቅድም እንዳልኳቸው የተሰራ የምትጠቀሙ ከሆነ የተሰራ አሴምብሊ ከሆነ እዚህ ጋር መታችሁ አሴምብሊ የሚላለ። ከዚህ በታች ያሉት ግን እንደ አዲስ እኛ ራሳችን ለመስራት የምንጠቀምባቸው ናቸው። ግን የተሰራ ለማየት ለምሳሌ እዚህ አሴምብሊ ላይ እንሄዳለን። ሶ አሴምብሊ ላይ ስንሄድ ቤዚክ አሴምብሊ አለ። ቤዚክ ሌን ትራንዚሽን፣ ዲቫይድ ኤንድ ሃይዌ፣ ወይ ወደ ታች ደግሞ ስንኖር ለጀንክሽኖች ፕራይመሪ ሮድ እያለ ለራውንድ አባውትም አንድ አሴምብሊ አለ። ሶ ለምሳሌ አንዱን ለማየት ያክል ፕራይመሪ ሮድ ፉል ሴክሽን የሚለውን ብናየው እችን ክሊክ አድርገን እዚህ አካያችሁት ፓራሜትሮች አሉ ፕሮፐርቲያቸው ማለት ነው። የዚህ ፕራይመሪ ሮድ ፉል የተሰራበት ፓራሜትሮች ናቸው። ጀስት ለምሳሌ አንዱን ክሊክ እናደርግና ይሄንን ደስ ያለን ቦታ ጋር እናስቀምጠው። ልክ እዚህ ጭቃ ቦታ ላይ ሄደን ክሊክ ስናደርገው ይሄ አሁን የተሰራውን ኦልሬዲ ሶፍትዌሩ የሰራውን አሴምብሊ ያስቀምጥልናል። እጅ ላጥፋትና እዚህ ጋር ዙም እያደረኩ ብመጣ ልክ እንደዚህ አድርጎ አሴምብሊያችንን ያሳየናል ማለት ነው። ሶ እዚህ ጋር ካያችሁት ሌን አለን። ስንጨርስ ትእዛዙን እስኬፕ እንንካ። ደግመን ሌላ ቦታ እንዳይፈጥርብን እስኬፕ እናድርገው። ይህንን እናጥፋውና ሶ እዚህ ጋር እንደምታዩት ሌኖች ሌን አለ። በዚህም ጋር እቺ ክራውን ነች፣ መሀሏ ነች። ሶ በዚህ ጋር ደግሞ ከርቪንግ ገተር አለን። ይሄ ደግሞ ከቶር ፊል አለን ወይም ደግሞ ዲች የምንሰራበት ከቶር ፊል አለን ማለት ነው። ስለዚህ በዚህ ሜትድ ጀስት አሁን ይህንን ፓራሜትሮች ማስተካከል ይሄ እንደዚህ አይነት ከሆነ የእናንተ የምትሰሩት መንገድ ግን ሌን ዊድዙ ምናም የሚቀያየር ከሆነ ስሎፑ ምናም የሚቀያየር ከሆነ ጀስት ላዩ ላይ ክሊክ እናደርግና ችን ሰሌክት ካረግን በኋላ ሰብ አሴምብሊ ፕሮፐርቲ የሚላለ እዛ ውስጥ እንገባለን። ሶ ሰብ አሴምብሊ ፕሮፐርቲ ውስጥ ከገባን በኋላ ኢንፎርሜሽን የሚላለ ፓራሜትር ላይ እንሄዳለን። ፓራሜትር ላይ ከሄድን በኋላ የሁላችሁ እዚህ ጋር ላይክ ክሮስፋል ወይም ደግሞ ዲፎልት ስሎፕ የሚባለው 2% ይኖራል።
ኤዲት ማድረግ ይቻላል። ዊድዛችን 3.6 ነው ይላል። መቀየር ይቻላል እነኚህ ነገሮች። ሶ እዚህ ጋር ያሉትን ፓራሜትሮች ኢዚሊ ኤዲት ማድረግ እንችላለን። ፔቭመንት 1 ዴፕስ፣ ፔቭመንት 2 ቤዝ፣ ሰብቤዛችንን ዴፕዛቸውን መቀየር እንችላለን። እዚህ ጋር ያሉት እዚህ ጋር የተቀመጡት ናቸው ማለት ነው። ይሄ የተሰራው ሶ ኢዚሊ ኤዲት ማድረግ እንችላለን ማለት ነው። ስለዚህ እንደ አዲስ ሳይሆን ጀስት ሶፍትዌሩ የሚሰጠንን አሴምብሊ ተጠቅመን ራሳችን ኤዲት ማድረግ እንችላለን ማለት ነው። በዚህ መንገድ ኤዲት ማድረግ ይቻላል። ይህን ስኬፕ እንበለው እና እንውጣ። ይህንንም ላጥፎ ለጊዜው እና መልሰ እናበረዋለን። ሁለተኛው ሜትድ ደግሞ እኛ ራሳችን አሴምብሊ ስንሰራ ነው። ያው አሴምብሊ ለመስራት ላይ ኮም ለሄደን ክሬቲንግ ዲዛይን ፓናል ውስጥ አሴምብሊ የሚላለ አሴምብሊን ከፍተን ክሬት አሴምብሊ እንለዋለን። ክሬት አሴምብሊ ካለው በኋላ እዚህ ጋር ስሙን ይናናል። ለምሳሌ እኔ እዚህ ጋር አሴምብሊ ብዬ ወይም ከፊት ለፊቱ ለመለየት እንዲመቸን ማይ አሴምብሊ ልበለው። ስሙን የኔ አሴምብሊ ነው። ሶ አሴምብሊ ታይፕ አዘር፣ ዲፎልቱ አዘር ነው። ያው ብዙ አለ፣ ሲንግል ክራውንድ ሮድ የሚባል አለ፣ ብዙ ናቸው። ለጊዜው አዘር እንበለው እና ራሳችን የራሳችንን ዲሳይድ እናደርጋለን። ሶ አሴምብሊ ስታይሉን እና ኮድ ሴት ስታይሉን ራሳችሁ ኤዲት እያደረጋችሁ ነኝ እየቀያየራችሁ ቼክ አድርጓቸው። ያው ኮድ ሴት ስታይሎቹ ስማቸው ቴክስቶቹ ሌብሊንግ ሲስተሙ ሊበዛ ስለሚችል ባይ ዲፎልት ብትጠቀሙት እና ከዛ በኋላ መቀየር ከፈለጋችሁ መቀየር ትችላላችሁ ማለት ነው። ሶ ለጊዜው እኔ በዲፎልት ስታይሎች ብጠቀም ኦኬ ስለው ቦታ ስጠኝ ይለኛል። እዚች ጋር ክሊክ ሳደርግለት አውቶማቲካሊ ዙም ያደርግልናል። ካያችሁት እሷ በጣም ትንሽ ነች ከነኚህ ከቨርቲካል እና ከሆሪዞንታል እንትናችን አንጻር ማለት ነው። ስለዚህ እሷ ጋር እንመለስ እና ጀስት ፖይንታችንን ይሰጠናል። ሶ ይሄ መሀሏ ማለት ነች። ሶ ወደዚህ ያለውን እና ወደዚህ ያለውን የመንገዴን ፓርቶች ዲሳይድ ማድረግ መስራት ይኖርብኛል ማለት ነው። ሶ ለመስራት ያው ቅድም እንዳደረግነው መጀመሪያ ቱል ፓሌታችንን እንከፍታለን። ቱል ፓሌት ከከፈትን በኋላ እዚህ ጋር ይሄ ዊንዶ ይከፈታል። አሁን አሴምብሊ ሳይሆን የምንፈልገው ራሳችን መስራት ስለሆነ መጀመሪያ ሌኔን ከዛ ከርቤን እያልኩኝ ስለሚሄድ ከፈለግኩኝ ቤዚክ ማለት እዚህ ጋር የምታዩት ቤዚክ ማለት ከሁሉም ለምሳሌ ከከርብም ከከርቤን ገተርም ከሾልደርም ከሳይድ ዎክም ከዴላይት ዴላይት ማለት ፊሊንድ ከቶር ፊል ነው። ከሱም ከሁሉም ፓርቶች ሁሌ የምንጠቀምባቸው ሪያሊቲ ላይ ያሉ ኮመን የሆኑ ነገሮችን ተሰብስበው ሁሉም የተቀመጡበት ነው። እዚጋ እንደምታዩት ሌን አለ፣ ሌን ሚኒስ ትራንዚሽን አለ፣ ፔቭመንት ስትራክቸር አለ፣ ሾልደር አለ፣ ከርቭ አለ፣ ከርቬን ቻናል ኦር ከርቬን ከተር አለ፣ ሳይድ ስሎፕ ከቶር ዲቻ አለ፣ ጋርድ ሬል አለ፣ ቤዚክ ፉት ፓዝ አለ። ግን እነኚህን ካልፈለጋችሁ ሌንን ብቻ አንፈልጉ ከሆነ ያው እዚጋ የሌን ብቻ የሌን ታይፖች ብቻ የራሳቸውን ይችላሉ ሌኖች አሉ። ሾልደር ነው ፈልገው ካላችሁ የሾልደር ይኸው ላይክ ሁሉም የየራሱ አለ። ከርብን ብትሄድ ከርብም አለ፣ ዴላይት ጋር ብትሄድም የዴላይት ብዙ ዴላይቶች አሉ። ጀስት መምረጥ ነው። እኔ ለጊዜው በቤዚክ ብሰራ ጀስት ቤዚክ የምትለው መርጬ የምፈልገው ቤዚክ ሌን ነው ካልኩኝ ጀስት ቤዚክ ሌን ቤዚክ ሌንን ክሊክ ሳደርግ እዚጋ ያለው ፕሮፐርቲ ዊንዶ ይከፈታል። እዚጋ ካያችሁት ዊድዙ 3.6 ይላኛል። ችግር የለውም። ዴልዙን ለምሳሌ እኔ ጀስት ባለው መጠቀም እችላለሁ፣ 20 ሳንቲም ማለት ነው። ሶ ሌላው ስሎፕ ነው። ስሎፓችን ያው ከከርቡ ውጭ ያሉት ወይ ክሮስ ፋል የምንላቸው ለምሳሌ እኔ 2.5% ብናደርገው ያው ይራ እያያችሁ ነው እነኝን ነገሮች የምታስገቧቸው። ሶ እዚህ ጋር 2.5 ብንል ይህንን ከይራ ማኑዋል ላይ ነው የምናገኘው። ለምሳሌ እዚህ ላይ ብንመጣ ጂኦሜትሪክ ዲዛይን 2002 ቻፕተር 6 ኦር ክሮስ ሴክሽናል ኤለመንት የሚለው ቻፕተር ላይ ስለ አጠቃላይ ስለ መንገድ ክሮስ ሴክሽኖች ኦር ኤለመንቶች ክሮስ ሴክሽናል ኤለመንቶች ይነግረናል። ለምሳሌ ሌን ዊድዝ ሚኒመም 3.65 ይለናል፣ ያው እንደ ዲዛይን ስታንዳርዳችን ማለት ነው። ስለዚህ ሌላው ሾልደር አለ፣ ለሾልደርም ስንት ተጠቃው የሚለውን እዚህ ላይ ማንበብ ይኖርባቸዋል ማለት ነው። ፖይንቶቹን ከማስገባት በፊት ኖርማል ክሮስ ፋል ያው ከርብ የሌለባቸው ቦታዎች ላይ ለፍሳሽ ተብሎ የሚሰራው ስሎፓችን እስከ ስንት ፐርሰንት ይሆን የሚለውን ይነግረናል። ለምሳሌ ዘ ኖርማል ክሮስ ፋል ሹድ ቢ 2.5% ፎር ፔቭድ ሮድ እና 4% ፎር አንፔቭድ ሮድ ይላል።
ከዚህ ላይ እያየን ነው የምናስገባው። በኋላም ሳይድ ስሎፕ እና ባክ ስሎፓችንን ፕሮፐርቲያቸውን እዚህ ላይ እያየን ቴብል ስሎፕ ሬሾችንን ቴብል እያየን ከቶር ፊላችንን ቤዝድ ኦን ሶይል ኦር ማቴሪያላችን ስሎፓችንን እና ከቶር ፊላችንን ማስገባት እንችላለን ማለት ነው። ሶ በዛ ምክንያት መጠቀም ይቻላል። ሶ ይህንን ኤዲት አድርገን ስንጨርስ እዚህ ጋር ካያችሁት ሳይድ ሂል እና ራይት ይላል። ራይት ማለት ከዚችኛዋ ፖይንት ወደዚህ ራይት ነው፣ ከዚችኛዋ ፖይንት ወደዚህ ደግሞ ሌፍት ነው። ሶ ከፈለግን ራይት ከሆነ ለምሳሌ እዚህ ጋር መጥቼ ይህን ክሊክ ሳደርግ አንድ አሁን ያስገባሁትን ፕሮፐርቲ እዚህ ጋር ሳለልኝ መንገዴን ኦር ሌኒን። ሶ በዚህ በኩል መስራት ከፈለግኩኝ ራይት የነበረውን ሌፍት አደርገዋለሁ ማለት ነው። ግን ብዙ ጊዜ እሱ ላይ አንጨነቅ፣ ምክንያቱም በአንዱ ሳይድ ያለውን ብቻ ሰርተን በሌላው ሳይድ ሚረር ማድረግ ስለሚቻል ማለት ነው። ሶ በዚህ በኩል ያለውን ከሰራችሁ በኋላ መንገዴን ሰርቻለሁ። ሶ ከፈለኩኝ አሁን ቀለል ያለ አሲምብሊ ነው እየሰራ ያለሁት። ሶ ከርቤን ቻናል ብንሰራ አሊያው ላይ ሶ ቅድም እንዳለው የከርቤን ቻናላችንን የቻናል ዊድሳችን ቻናል ስሎፓችን ለምሳሌ እኔ ኔጌቲቭ 4% ብጠቀም ይችላለሁ። ሶ 4% ከርብ ሄት ባይዞ እዚህ ጋር ያሉት ፕሮፐርቲዎች አንደርስታንድ ለማድረግ ከከበዳችሁ ጀስት ቤዚክ ከርብ ኤን ቻናል የሚለውን ራይት ክሊክላችሁ ሄልፕ በሉት። ዳይሬክትሊ ስለ ቤዚክ ከርብ ኤን ቻናል ያለበት ቦታ ጋር ወስዶ ምን ማለት እንደሆኑ ሄታቸው አጠቃላይ የሄታችሁን ዊድሳችሁን በአጠቃላይ እዛ ጋር የምንጠቀመውን ፓራሜትሮች በጠቅላላ ያሳየናል። ኢንተርኔት ኦፍላይን ሆኖ ይሰራላቸዋል ይሄ እንትን። ደግመን ሞክረው ሄልፕን በለው። ልክ እንደምታዩት ፋይንድ ያደርጋል። ኦፍላይን ነው። ሶ ካያችሁት ራሱ አውቶማቲካሊ ቤዚክ ከርብ ኤንድ ገተር ላይ ወስዳቸዋል። ሶ እዚህ ጋር እንደምታዩት ገተር ዊድስ፣ ከርብ ዊድስ፣ ከርብ ሄት፣ ከርብ ዴብስ የትኛው እንደሆነ ያሳያቸዋል ማለት ነው። ፕላስ ወደ ታችም ስትወርዱ ፒ1 ፒ2 ብሎ ፖይንት ሊንክ ሼፕ ያለው ሰብ አሴምብሊ ላይ ፎርም ሲደረግ ፖይንት ሊንክ እና ሼፕ ያስፈልጋል እንዳለው እዚህ ጋር እንትናቸው ናቸው ውክላቸው ፖይንቷን ፖይንቱ እያለ ነው ሊንኳን ሊንክቱ ከዛ ሼፕ ዋን እንደማለት ነው። ሶ እዚህ ጋር ውክላቸውን ማየት ትችላላችሁ። ዋናው ግን እዚህ ጋር ያለውን ይሄ ከርቤን ቻናል የሚባለው ሰብ አሴምብሊ ምን ምንድን ነው ያለው የሚለውን ማወቅ ይጠበቅብናል። ሶ ይህን ለሁሉም ሰብ አሴምብሊዎች ፕሮፐርቲያቸውን በቀላሉ ቻናል ዊድስ፣ ቻናል ስሎፕ ምን እንደሆኑ ለማወቅ ይረዳናል ማለት ነው። ሶ እነኝን ኤዲት ካደረጋችሁ በኋላ በቀላሉ እዚህ ጋር መታችሁ ከላይ ያለችዋን ፖይንት ቦታ እናገናኛታለን ማለት ነው። እንደምታዩት ያስቀምጥልናል ማለት ነው። እኩል አይደለም፣ ምክንያቱም የዚህኛው ዴብዛችን 25 ነበር፣ አይ ቲንክ 20 ሳንቲም ነበር፣ የዚህ በልጧል ማለት ነው። ስለዚህ ከዚህ ውስጥ ፕሮፐርቲያቸውን እየቀነሳችሁ መሞከር ትችላላችሁ ማለት ነው። ለጊዜው እኔ ላጥፋው ነው። ሶ ቤዚክ ከርቤን ቻናላችንን በቀላሉ ወይም ከርቤን ገተር ነው የሚባለው፣ በ2020 ነው ቤዚክ ከርቤን ቻናል የተባለው ከርቤን ገተር እንደማለት ነው። ሶ ጀስት ዴብዛችንን ለምሳሌ 0.4 ብናደርገው ከዚህ ከሌናችን ዴብዝ ጋር ተመጣጣኝ እንዲሆኑ ማለት ነው። ሶ ከላይ መተን ፖይንቷን ስናገናኝ በዚህ መልክ ከርባችንን ይሰራልናል ማለት ነው። ሶ አሁን ከዚህ በኋላ ዲች ወይም ደግሞ ከቶር ፊል ከማድረጋችን በፊት የእግረኛ መንገድ ካለ ወይም ደግሞ ፉት ፓስ ካለ ጀስት ቤዚክ ፉት ፓስ የምትለዋ ክሊክ እናርግ። ሶ ቤዚክ ፉት ፓስ ላይ ከሄድን በኋላ ብዙ ፓራሜትሮች አሉ። ዊድስ፣ ዴፕስ፣ በፈር ዊድስ እና በፈር ዊድስ ዋን እና በፈር ዊድስ ቱ የሚባላሉ። ምን ማለት ነው? ከዚህ ከከርቤን ገተሩ በኋላ የሚመጣው ሳይድ ዎክ በከርቡና በሳይድ ዎኩ መካከል ላይክ አበባ መትከያ ኦር የሆነ መለያ ካለ በፈር ዊድዝ ዋን እና በፈር ዊድዝ ቱ ይባላል። ለምሳሌ እኔ 50 ሳንቲም መለያ አለብን በሁለተኛው ጋር ማለት ደግሞ በዚህ ጋር 50 ሳንቲም ሄዶ እዚህ ጋር እግረኛ መንገድ ይጀምርና ከዛ በኋላ ደግሞ ድጋሚ ሌላ ከዲቹ ከፍላት ከቶር ፊሉ ጋር
እና ከሳይድ ዎኩ መሃላውን መለያ ኦር አበባ ምናምን ምናምን ካለ ወይም ብሉቫርድ ይባላል እዛ ጋር መለያ ካለ መጠቀም እንችላለን ማለት ነው። አሁን 0.5 ባደርገው ፕላስ ሳይድ ዎኩ ደግሞ ሴንቲሜትር ነው። ለምሳሌ እኔ 1.5 ሜትር ባደርገው ሶ ዴቭዙ ተመሳሳይ ቢሆን 20 ሳንቲም ቢሆን ወይም 15 ሳንቲም ማድረግ ይቻላል። 15 ሳንቲም ቢሆን ሶ የዚህን ፖይንት መተን እዚች ጋር ፖይንቷን ሄደን እናገናኛለን ማለት ነው። ሶ ፖይንቷን ስናገናኝ እንደዚህ ይሆናል። ሶ እዚህ ጋር ሳይድ ዎክ አለ፣ እዚህ ጋር ቅንድም ያለው አበባ እንደ መትኪያ ኦር መለያ ነው። ከዚህ ነው እዚህ መሀል በፈር አለ፣ ፕላስ ከሳይድ ዎኩ በኋላ ሌላ በፈር ወይም መለያ አለ ማለት ነው። ስለዚህ በዚህ መንገድ መስራት እንችላለን ማለት ነው። ቀጣይ ከቶርፊላችንን ነው ሰጀስት ማድረግ ከፈለግን ጀስት ያው ከቶርፊል ስላለ በቤዚክ መሰራ ከሆነ መጥቼ ቤዚክ ሳይድ ስሎፕ ከቶር ዲቻለ እዚህ ላይ መጥቼ ከት ሲሆን ሬሾ ስንት ይሁን፣ ፊል ሲሆን ስንት ይሁን፣ ፎርስ ስሎፕ ሲሆን ስንት ይሁን የሚለውን እዚች ጋር መተን ማስቀመጥ እንችላለን ማለት ነው። ከት ሲኖር ዲች ይኖረናል፣ ፊል ሲኖር ዲች አይኖረንም። ስለዚህ ከት ሲኖር በከት ጊዜ የዲቻችን በበተን ፌስ በኩል ያለው ዊድዙ ስንት ይሆንል የሚለውን ማስተካከል ትችላላችሁ። ያው ሞር ዲቴይል ውስጥ አንገባም በሌላ ክላስ መልሰን ማየታችን ስለማይቀር፣ ግን በቀላሉ እናንተ ከቶ ስሎፓችንን፣ ፊል ስሎፓችንን፣ ፎር ስሎፓችንን እንዲሁም ደግሞ ዊድዙን ለምሳሌ 20 ሳንቲም አድርገው በተን ፌሱን ማለት ነው። ሶ በዚህ መልክ ጀስት የምፈልጉትን ፓራሜትሮች ማስተካከል ትችላላችሁ። ቅድም እንዳልኳችሁ ግራ ከገባችሁ ራይት ክሊክ አድርጋችሁ ፕሮፐርቲስ መሄድ ትችላላችሁ። ሶ ለአሁን ፐርፐስ ግን ቤዚክ እየሰራን ስለሆነ ቤዚክ ክሮስ ሴክሽናል ኤለመንት እየሰራን ስለሆነ ሞር ዲቴይል ውስጥ አንገባ። ሶ የፈለጋችሁትን ፓርቶች እዚህ ጋር ኤዲት ካደረጋችሁ በኋላ መሳል ስትፈልጉ ወደዚህ ትመጡ እና እዚች ጋር ፖይንታችሁን ታገናኛላችሁ ማለት። ስለዚህ በዚህ መልክ ከቶርፊላችንን ያስቀምጥልናል ወይም ዴይላይት ይባላል። በሲሚል ስሪዲ ዴይላይት ነው የምንለው። ሶ ዴይላይታችንን ያስቀምጥልናል ማለት ነው። ሶ አንዳንዴ ይሄ እዚህም ክሮስ ሴክሽናል ኤሌመንት በዚህ በኩል ተመሳሳይ ካልሆነ ወይም ቲፒካል ካልሆነ ያው ቅድም ባለው ሜትድ ራይት የሚለውን ወደ ሌፍት እየቀየረን በዚህ በኩል ያለውን ፓርት መስራት እንችላለን። ግን ተመሳሳይ ከሆነ ወይም ደግሞ ቲፒካል ከሆነ ደግሞ እንዴት ነው የምናደርገው? ሶ በዚህ በኩል ያለውን ክሮስ ሴክሽናል ኤሌመንት ጨርሻለሁ፣ ስለዚህ ወደዚህ ሚረር ማድረግ ይጠበቅብኛል ማለት ነው። ሶ ሚረር ሳረግ ግን እዚህ ጋር ያለውን ሚረር መጠቀም አልችልም። ይሄ የአውቶካድ ሚረር ነው። ይህንን የአውቶካድ ሚረር ለሲቪል ስሪዲ መጠቀም አልችልም። ሲቪል ስሪዲ የራሱ የሆነ ሚረር ኮማንድ አለው። ሶ እሱን ለመጠቀም መጀመሪያ ልክ እንደዚህ ያርጋችሁ ሰሌክት አድርጉት። የሰራችሁትን ሰብ አሴምብሊዎች ሰሌክት ስታደርጉት እዚህ ጋር ሚረር የምትለዋ ዊንዶ ትመጣለች። ኮንቴክስቹዋል ሰብ አሴምብሊ ውስጥ ሚረር የምትል ትመጣለች። ሶ ሚረር እንለዋለን። ሚረር ካልነው በኋላ ኢዝሊ ወደ ነው ሚረር የምናደርገው በዚህ በኩል ስለሆነ ጀስት እንትናችንን ክራውን ፖይንታችንን ክሊክ ማድረግ ነው የሚጠበቅብን። ሶ በዚህ አይነት መልክ ራሱን በዚህ በኩል ያለውን ወደዚህ ደግሟል ማለት ነው። ከሰራንም በኋላ ኤዲት ማድረግ ከፈለግን ቅድም እንዳልኳችሁ ላዩ ላይ ሰሌክት እያደረግን ሰብ አሴምብሊ ፕሮፐርቲውን እያየን ፓራሜትሮቹን ማስተካከል ይቻላል ማለት ነው። ሶ ከፈለግን እዚህም ጋር ግራ ከገባ ጀስት ሰብ አሴምብሊ ሄልፕ ስንገባ ራሱ ሄልፕ ፓራሜትሮች ውስጥ ምን ምን እንደሆኑ ዊድስ፣ ስሎፕ፣ ዴብዛችን ምን ምን እንደሆነ ራሱ ሶፍትዌሩ ይነግረናል በቀላሉ ማለት ነው። ስለዚህ በዚህ መልክ ሰብ አሴምብሊ ወይም ደግሞ ሰብ አሴምብሊዎችን አገናኝተን አንድ ሙሉ አሴምብሊ ራሳችን ክሬት ማድረግ እንችላለን፣ ወይም ደግሞ ሶፍትዌሩ የሚሰጠንን አሴምብሊ ታይፕ ራሳችን ኤዲት ማድረግ እንችላለን ማለት ነው። ስለዚህ በዚህ መልክ ሰብ አሴምብሊያችንን መስራት እንችላለን ማለት ነው። ሶ በሚቀጥለው ክላስ ሰብ አሴምብሊያችንን ተጠቅመን ኮሪደራችንን ዲፋይን እናደርጋለን ወይም ደግሞ ኮሪደር ረን እናደርጋለን ማለት ነው። ስለነበረን ቆይታ በጣም እያመሰገንኩኝ፣ ጥያቄ ካላችሁ ኮሜንት ቦክስ ላይ እንዲሁም ደግሞ ሰብስክራይብ ማድረግ እንዳትረሱ፣ ላይክ እና ሼርም። ታንኪዩ ባባይ።